السلام عليكم ودوتشي انديت ناتشولين كلاتشونم سلاماتشون ابزالا تشبيالو غرياو يتفاهمو بتفاهم بيان غريا حرف نغدي جلاچو متشالو زاري ليلوچ توندموچ ديدرس فيديو لايك شير بمارك نجمرالن لچانال ادس كوناچو دزه هينت بقناشوا غا ميشطو بيتوچ غدي ادس ابا زوريا لاي ك 1000 بلاي رققناچوالو غدي ادس مرجاوچ ايتوبيا لاي بيزنس مرجن چمرو ياقربنا منغنيو ادس كوناچو لبيتي سبسكرايب نيوم نو يدول ملكتو متشاناچو اترسو لمارس دمو ودو ዛሬ ይችላልችሁ የመጣሁት ኮድ 46 እንግዲህ በሰንዳፋ ከተማ የሚገኝ ነው። ሰንዳፋ ከተማን መጣቋት አዲሱ ሳይት የሚባለው የማህበር ቦታ ላይ ነው። መሰረተ ልማት የተሟላለት ሰፈር ነው። ተመልካቾች እንደምትመለከቱት ቤቱ ሙሉ ግቢ ያለው ልክ እንደዚህ ለልጆች መጫወቻ የሚሆን መኪና ማቆም የሚችል ግቢ ያለው ከጀርባ ሌላ ተጨማሪ ሰርቪስ አለው። እንግዲህ የቤቱን ውስጥ ላይ ስንገባ እንደምትመለከቱት ሊቪንግ ሰፊ የሆነ ሊቪንግ ሩም አለው። ሰፊ ሳሎን አለው እንደምትመለከቱት ሁለት መኝታ አለው ዋና ቤቱ ላይ ማለት ነው። እንዲሁም ደግሞ አንድ ተጨማሪ የእንግዳ ማረፊያ ክላስ አለው። ሰርቪስ ላይም ልክ እንደዚሁ ተጨማሪ የሆኑ ክላሶች አሉ ማለት ነው። በዛ መልኩ የተሰሩ ናቸው። እንደምትመለከቱት ማስተር ቤድሩሙ በዛ ያለው ነው። ሻወር ሽንት ቤት አለው እዛው ማስተር ቤድሩሙ ላይ ማለት ነው። በነገራችን ላይ 260 ካሬ ነው። 60 ካሬ የሚካተት ነው። መንገዱ ከዛ ከፍ ብሎ ነው 60 ካሬ የሚካተት ነው። በካርታው ላይ ግን በ200 ካሬ ሜትር ነው ማለት ነው። ዋጋም 5,200,000 ብር ነው። እንግዲህ ያው ግዢ የሆናችሁ ትንሽ ድርድር ሊኖረው ይችላል። ለመጨረሻ ብሎ ነው ባለቤቱ የነገረኝ። እንደምትመለከቱት በጣም በጥሩ ሁኔታ የተሰራ ነው። ስለቤቱ ሁኔታ መታችሁ ባካር ስታዩት የምትወዱት ነው። ለመኖሪያ ተብሎ በራሱ በጥሩ ሁኔታ የተሰራ ነው ማለት ነው። ሁለተኛው ቤድሩም ይሄን ይመስላል። እንደምትመለከቱት ያው ኮሪደር አለው ቤቱ በጥሩ ሁኔታ የተሰራ ነው። ያ ማለት ምንድነው ሙስሊሞቹ ከሆናችሁ ወንድና ሴት እንደዚህ ትዩ የማይሆንበት ሁኔታ ነው የሚፈጠረው። ኮሪደር ስላለ ሁሉም ወደሚፈልግበት መንቀሳቀስ ይችላል ማለት ነው። ወደዛ መጪ ተደርጎ ነው የተሰራው። ሁለተኛው ምንጣ ቤት ይሄ ነው። ተጨማሪ ለሌላ አንድ ክላስ አለው ሳሎን ቤቱ ላይ እዚህ ዋና ቤቱ ላይ ማለት ነው። እንደምትመለከቱት እንግዳ ማረፊያ ላይ ተጨማሪ አለው። ያ ማለት ዋና ቤቱ ላይ ብቻ 3 መኝታና በጣም ሰፊ የሆነ አንድ ሳሎን አለው ማለት ነው። ወደ ሰርቪሱ ስንመጣ ደግሞ ሰርቪስ ላይም ሌሎች ተጨማሪ ክላሶች፣ የቃማተቢያዎች፣ ላውንደሪ ማስቀመጫዎች፣ ኪችን ሁሉ ነገር የውጭ ሽንት ቤት ራሱን የቻለ የውጭ ደግሞ እንደዚሁ መጸዳጃ ክላስ ያለው ነው ማለት ነው። ኪችኑን እንደተገጠመለት ነው። እምነበረድ ሁሉ ነገር ያለቀለት ነው። እንደምትመለከቱት በጥሩ ኳሊቲ የተሰራ ነው። ያው ከስራ ጋር ተያይዞ ለመሸጥ ተገደው ነው ያው ወደ አዲስ አበባ ስራ እዛ በመሆኑ ምክንያት ለመሸጥ ተገደው ነው። ለዛም ነው አሁን ላይ ያው ቶሎ ለመሸጥ ስለፈለጉ ነው በዋጋ በጣም ወርደው እየሸጡ ያሉት ማለት ነው። ምክንያቱም ያው እንደዚህ አይነት ቤቶች እንት ሊያወጡ እንደሚችሉ ከዚህ በፊት የሰሩዋቸው ቪዲዮዎች መመልከት ትችላላችሁ ማለት ነው። እዚህ ጋር ሌላው ደግሞ ማስቀመጫ በሰስራቱ የተሰራለት ነው ማለት ነው። ለልብስ ማጠቢያዎች እንዲሆን ስቶር አለች። በዚህ በዳር በኩል ላይ አንድ ስቶር አለ፣ አንድ ተጨማሪ ክላስ አለ፣ ኪችን አለ፣ እንዲሁም መጸዳጃ ቤት ሻወር ሁሉ ነገር ያሟላ ውጭ ላይ የእጅ መታጠቢያዎችን ጨምሮ ያሟላ ነው ሰርቪሱ ማለት ነው። ዋናው ላይ እንደነገርኳችሁ 3 መኝታ አለ ብያችኋለሁ። በቴራስ የተለጠፈ ነው ሙሉ ግቢው። የፍየል ማረጃ ሁሉ የተዘጋጀለት ነው። ሙሉ ነገሩ ያለቀለት ቤት ነው። ቀጥታ መታችሁ የምትገቡበት ሌላ ውጭ የሚያስወጣ አይደለም። መጸዳጃ ቤቱ እንደምትመለከቱት በሴራሚክ ነው ሙሉ የተሰራው ማለት ነው። የተሰሩበትም የቃው ማቴሪያል በጥሩ ሁኔታ ነው። ይሄን እንመላችሁ አለማጋነን ሳይሆን ያው ቤቱን ማውጣት ካለበት ዋጋ በታች ያው እየተጠራ ስለሆነ ነው ማለት ነው። ለትርፍ የምትፈልጉ ለእንደዚሁ ደግሞ ለመኖሪያ የምትፈልጉ ብዙ ልጆችም ያላችሁ ካላችሁ ያው ሰፊ የሆነ ግቢ ያለው ለመኪና ማቆሚያ በቂ የሆነ ጊዜ ያለው ውጭ ላይ ተነግራ ትርፍ 60 ካሬ አለ። ከዚህ ውጪ 60 ካሬ አለ ከፊት ለፊት ላይ። ያንንም እንግዲህ ያካታችሁ በጣም ሰፊ የሆነ ግቢ ይኖራችኋል ማለት ነው። ያንን ተሳቢ አርጋችሁ ለመኖሪያም በጣም አዋጭ ነው። ለትርፍ ብትገዙ ደግሞ በጣም አዋጭ ነው። ምክንያቱም ይሄን ቤት አሁን ላይ ቢልድ ለማድረግ ስንት ብር ይፈጃል የሚለውን ነገር ያው የምታውቁት ነገር ስለሆነ ማለት ነው። ቦታው ስንት ነው የምገዛው የሚለውን ነገር ሂሳብ ብትሰሩት ያው ኦልሬዲ ተቀራራቢ ነገር ላታገኙ ትችላላችሁ። በዛ መልኩ እንግዲህ ለዛሬ ይዤላችሁ መጣሁት በሰንዳፋ ከተማ ይሄን ይመስላል። በቀጣይ ጊዜ እንግዲህ በሌላ በአዲስ መረጃ እስከምንገናኝ እኔ ብዙ ሰናበታችኋለሁ። እንዲሰራላችሁ ብትፈልጉት ሀገራዊ መረጃ ካለ አዲስ አበባ ላይ ስፔሻል እንዲሰራላችሁ ብትፈልጉት ሌላ መረጃ ካለ ኮሜንት ላይ ጻፉልኝ። አብዛኛው ኮሜንት ያደረገው ነገር ይዘን እንቀርባለን። እንግዲህ አዲስ አበባ ላይ ከአንዳንድ ፍላጎቶች ከማነስ አንጻር ያው ስራውን ተወት አድርገነው ነበር። አሁን ደግሞ አንዳንድ ጥያቄዎች ስለመጡ መደበኛ ስራችንን ደግሞ አዲስ አበባ ላይ ልክ እንደዚሁ የሚሸጡ አሁን ላይ እጃችን ላይ ያሉ ቤቶች አሉ።
አፓርታማ ሪስቶች ላይ በደንብ እንሰራለን። ከዚህ በኋላ ያው ስንሰራ ግን ምንድን ነው ያው የተጠናቀቁ 80% የተጠናቀቁ አፓርታማዎች ነው ከዚህ በኋላ ያው በማስታወቂያችን የምታገኙት ማለት ነው። ለቀቀናቸው ማሉ ጥሩ ጥሩ መረጃዎች እንግዲህ በቀጣይ ጊዜ እንዲሰራ የምትፈልጉትን ኮሜንት ላይ መጻፋችሁን አትርሱ። በሌላ መረጃ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።